መገረሚያህን ካልነሳህ በቀር ይሄ ታሪክ ሲነገር መዝለል መጮህ መዘመር ካንተ ይጠበቅ ነበር ልንገር የማይፈጠር ተፈጥሮ በሬ ወለደ ቢባል ኖሮ ሻመት ታውራው ነበር ከኖርክበት እድሜ በላይ በምድር ብቻም አይደለም ትደግሞ ነበር በሰማይ እንኳን አይደለምና በሬ ወልዶ ይቅርና በሬ ቀንድ አወጣ ያልክ ስንት ዘመን ሰው አደከምክ ማንን ነው አትበለኝ እሺ አንተን ነው የማናግረው ለራስህ ጥያቄ አቅርቤ ላንተ ነው መልስ የምሰጠው የማጫውትህ ጥልቅ ምስጢር ቢገለጥልህማ በርቶ እንኳንስ ችላ ልትለው አታካብድ ልትለኝ ቀርቶ በዓለም ድንቃድንቅ መጻፍ ላይ የጻፍከውን እንቶ ፈንቶ ቀዳደ በጣልከው ነበር እንዳላየው ብለህ ደግሜ አልገባህም የምልህ ለዚህ ነው ፊት ቆሜ አምላከ ሰማይ ሰማይ የሰማይ የምድሩ ጌታ እንዲያው ባልጠፋ ነገር ባንተ ፍቅር ቢረታ እውነተኛ አፍቃሪነቱን የልቡን ለመግለጥ ብሎ በሰው ማህፀን አደረ የሰናፍጭ ቅንጣት አክሎ ይህ ግዙፍ ነው ያልከው ህዋ በጣም ትልቅ ነው ያልከው ሰማይ ከፈጣሪህ ጋር ሲተያይ የሌለ የሚመስለው ከማነሱም በላይ መቁጠር ያቃተህን አላፍ ከዋክብት ሲያሰማራቸው ሲነዳቸው እንደ ከብት ይህ ትልቁ ንጉስ ይህ ትልቁ ጌታ አንተኑ በማፍቀር ሊፈልግ ቢመጣ ሊያውም አንተ ዘፈር መዝለል መጮህ መዘመር ይህንን ስትሰማ ነበር እረኞች ስላበሰሩት የውልደቱን ሰበር ዜና አልሰማውም በል እንጂ እውነታውን ካድና ራስን አታታል ኢየሱስ በበረት ተወልዶ በመስቀል ላይ መሞቱን ከማንም ቀድመ ሰምታል ተጠርተ ቀርተ ነው እንጂ አላፍ መላእክት ልደቱ ላይ ተገኝተዋል ማን ነበር እንኳን እሱ ጨረቃ ላይ ስለወጣ ከመገረምም አልፈ ታሪክ አስነበብክ ጽፈ አቀባበል አደረክለት በታላቅ ጭብጨባ ልልታ ጨረቃን የሰራ ጌታ ከሰማይ ከያው ክብሩ ሰው ሆኖ ቢመጣ በግሩ ተቀብለኸው በወግ በክብር ብትወስደው ይሻልህ ነበር ይህንን ሰምተ በመካድ ጆሮህም ዳባ ከሚለብስ ይሄኔ ነበር መጨፈር ይሄኔ ነበር መደነስ ተራ ነገር ጽፎ ሺ ጊዜ ከመቀባጠር ድንቃድንቅ መጻፍ ላይ ወስዶ አምላክ ሰው ሆነ ብሎ ይህንን ነበር ማስፈር ይህንን ነበር ማተም እንካ እውነት ልብህን ዘርጋና ተቀበለኝ ኢየሱስ ይወዳል ከአምላክነት ከፍታው ወርዶ ሰው ሆኖ ተወልዶልሃል ይህንን እውነት በመካድ በነፍስህ እንዳትከሳ በተሰበረ ትሁት ልብ ልጁን ከጣልክበት አንሳ
Thank you.
سلام دمنا لاتشو هيكيل شادي تي في ميتلا لفلاتشو عرات تسرولتي وتعتش برنامجنا بزاري ولت يتبقى استديو استني على نو بتعام يميجر موت عاتن جدالين راسون كما استوك وبفي تنيس لراسو على نجراتشوم مجمع راسون يستوك لنا كذا سلسل بزونا ورالن إن جدا راسون يستوك لنا okay زي برنامج لي بونا تايجو بانيم نبر سلسلة قابس كود أم تينكيو دام سكينالو عرات تسرولتي دام عارف برنامج Yusse bekkala ballo sali ne izi adisa wosnum no hullachinum of course izi botha yellen egzabierin lemagelgel no in program insara izi memetahut selezi ingidi turu turu tiyaqiyoch eninum challenge miyaregu lesewochim miyastemaru endeminor tasfa aragallo amen wendimachin sali no maybe bizochachu taqot yihonal amazing sali ene bebekule indez aynet aiche alaqam የምታያችሁን ከኋላችን ያሉትን የሚያማምሩ ነገር የሰራቸው እነሱ ናቸው ሳሊ ነክ አይደል በዛ ላይ ደግሞ you are very young ወደ ሳሊነት እንዴት መጣህና ላንተ ሳሊነት ማለት ምን ማለት ነው በመጀመሪያ ወደ ሳሊነት የመጣውት አመጣጥ በጣም ትንሽ ልጅ ቤተ ክርስቲያን እሁድ ቀን ያው ከቤት እንወጣለን ቤተ ክርስቲያን ለመሄድ እና ቤተ ክርስቲያኑ አጋሚ ከሰኞ እስከ አርብ ትምርት ቤት ነው እሁድ ደግሞ ቤተክርስቲያን ነው ስለዚህ ከሰኞ እስከ አርብ ለሚማሩ ተማሪዎች ባጋሚ ሆነ እሁድ ላይ አንድ ሰዓት ግርግዳዎች ላይ እየሳለ ነበር አንድ ቀን የተገጣጠመ ነው ማለት ነው በጣም ትንሽ ልጅ ነኝ 5 አመት 6 አመት ቢሆነኝ ነው በጣም እየደነገጥኩት ምክንያቱም ፎቶግራፍ እንጂ ማቀው እኔ ሰው በብሩሽ ሲስል ነው ያቻለው በጣም በጣም ነው ኢንስፓየርድ ያለው በዚህ ከመጣው በኋላ በማገኛቸው ወረቀቶች እንዲሁም መመጫጨር ጀመርኩ አንድ ዘመዳችን ቤት ነበር እሱ ደግሞ መስቀል መሳል ይችላል በማስመሪያ እሱንም ማሳየኝ ከዛ መስቀል እየሳልኩ ነው እንግዲህ ስዕል ጀመርኩት ይሄ ነው ከስዕል ጋር ያለው ስለ ስዕል የጠየቅሽኝ ደግሞ ስዕል አንተ ምንድነው ልሽ ነው ስዕል ሳስበው ለኔ በጣም ድንቅ የሚሆንብኝ ስዕል ካንቫስ ላይ ወይም ሸራ ላይ መሳሉ ሳይሆን አይምሮ ላይ ነው መጀመሪያ የሚሳለው ያኔ ድንቅ ሳሪ ያቆብ የሚባል ሳሪ አለ እንግዲህ እግዚአብሔር ቃል ለሁላችን የ12 ነገዶች አባት እና ቃልን ያቆብ ያቆብ እንዴት ነው ሳሊ ለታርጎች አልኩ ካልሽ ብዙ ሳሊ አዲስ አበባ ውስጥም አላማችን ላይ ያለም በተለያዩ የእንስሳት ቆዳዎች ላይ ስላል በበቆዳ በፍየል በበሬ እና ላቭሊ ፔንቲንግ የሚባል ስሎች በፊት እየሰራን መርካቶም ይሸጥ ነበር እና ልክ እንደዚሁ ያቆብ ቆዳ ላይ ስል ነበር በጣም የሚገርም እና እሱ የሚስልበት መንገድ ግን ብሩሽ ምናምን አርጎ የሚጠቀመው ከዘር ነው ከጀስት በትራላ በላባ ባጎቱ ቤት ተሰዶ በሚኖርበት ጊዜ ደሞዙ ሽንጉርጉር ሆኖ የተወለዱ በጎች ግልገሎች ስለሆኑ እነሱን ለማግኘት የገና በጽንስ ደረጃ ላይ እንዳሉ የእናታቸው ማህፀን ውስጥ ነው እንዳሉ የሚስልባቸው ሽንጉርጉር አርጎ እና የሚስልበት መንገድ በጎቹ በትሯን ሳይዩ በትሯ ላይ ያለው ቀለም ባይናቸው ወደ ውስጣቸው ይገባል ማለት ነው ሶ ዛት እንግዲህ አይምሮ ላይ የሚሳል ስለ አንተ ልክ ስለ ነው የማስበው ቆዳ ላይ ሸራ ላይ ከሚሳለው ማለት ነው እና በግ ላይ እንዴት ግልገሎች ላይ እንደዛ ሊያርግ ቻለ ቢሳት የሚገርም ነገር ነው ግን ከምን ታዩትና ከምትሰሙት ተጠበቁ የተባለው ነገር ከዚህ ጋር ያያዝብኛል አንዳንዴ ክርስቲያን በበጋር የሚመስለው ሶ ዛት እንግዲህ ልክ ስናይ ውስጣችን ላይ ገብቶ ይሳላል ማለት ነው ነገ ያየነውን ነገር ነው ማለት ነው ምናወጣው ምናፈራው ላይክ ወቦቹ ሲወልዱ ብራብሬ ይገል እንደሚወልድ ማለት ነው እና ያዕቆብ የሚገርም ይሳሪ ነው የሚገርም ላይፍ ያለው ሰው ነው እርግጥ እግዚአብሔር ቃል ላይ ሳሊነትን በዛው ነው የምትወስደው ማለት ነው እኔ እንደዛ ነው አይምሮ ላይ የሚሳል ስለኔ በጣም ድንቅ ነው ከዛ በኋላ ነው ሸራ ላይ ከመሳሉ በፊት አይምሮ ላይ ካልሳለ ሸራው ላይ ምንም ነገር ከሐሳብ ከአይምሮ ነው የሚጀምረው በየማስ ከአይምሮ ላይ ከሳለ በኋላ አንድ ሰው ከዛን በተለያየ መንገድ ወረቀት ላይ ሸራ ላይ ሊሆን ይችላል በተለያየ ቴክኒክ ሊስለው ይችላል መጀመሪያ ግን አይምሮ ላይ መሳል አለበትና ላይፍም ይሳላል አይምሮ ላይ እኔ ላይክ ቤተሰቦቼ ጋር ያለው አይምሮ ላይ የተሳለው እውነት ነው ክርስቶስ ነው ቤት እግዚአብሔር ቃል ያስተማሩ ያሳደጉን በመሃል ብዙ ህይወት ውስጥ ገብቼ ነበር በርግጥ እንዴት ነው
ከቤት ወጥቼ ስራ በ14 አመቴ ነው ስራ ቢዝነስ ላይ ጀመርኩት ከትምርት ቤት ባለኝ በሚኖር ኢንተርፍ ጊዜ በዛን ሰዓት ነው ለመጀመሪያ ጊዜ ሴኩላር ሙዚቃዎችን መስማት ጀመርኩት እና ብዙ ነገሮች እነዛ ነገሮች ሁሉ ግን እኔ ውስጥ መሳል ጀመሩ በዛም እኔን በጣም ክፉኛ አጥፍቶኝ ነበር ስለዚህ ዘመን እስካሁን ባለ እድሜ ሁሉ ስትስል ነው ይኖርከው ማለት ነው ሞር ስዕሉ ላይ ነው የምታስበው ነው ከፕራይመሪ ከድሮ ከትንሽ ነው ትምህርት ቤት ውስጥ የምታወቀው ስዕል ነው እንደ ሳሊነትህ መጠን በዛ ላይ ወጣት ነህ ምን ያህል ነው ተቀባይነቱ በሰው ዘንድ በዛ ላይ ደግሞ ገንዘብ አስገኝነቱ ምን ያህል ነው ላንተ ስዕል ከገንዘብ ማስገኛ በላይ ነው ወይስ like ይሄ ነው በቃ ፕሮፌሽኔ ገንዘብ ማገኝበትም ይሄ ነው ብለክ ነው የምትሰራው ነው ወይስ ከዛ ያለፈ ሞቲቭ አለክ በዚህ ሰዓት ያለኝ ሞቲቭ ባለኝ ነገር ሁሉ እግዚአብሔርን ማክበር ነው እግዚአብሔርን ማገልገል ነው እና ሳሊነት እንዴት ነው ካልሽ እዚህ አዲስ አበባ ላይ ያለው ነው መንገርሽ እንግዲህ እዚህ ያለው ስለሆነ እናቀው እዚህ ማርኬቱ ብዙ የለም ስለዚህ ሳሊው ወደ ህዝቡ ነው መሄድ ያለበት ህዝቡ ወደ ሳሊው አይመጣም ማለት ነው ስለዚህ ሳሊው ወደ ህዝቡ ከሄደ ማርኬቱን ሊያገኝ ይችላል ስለዚህ ሳሊው ወደ ህዝቡ መሄድበት አንዱ መንገድ ደግሞ ላይቭ ፔንቲንግ ሾው ነው አንዱ ያ ነገር ነው ሌላው ነገር ሳሊነት እንዴት ነው ካልሽ የትም ዓለም ላይ ሳሊ ሲባል የሚነሳው ነገር አለ ስለ ሳሊ ምን ጊዜም ግልጽ ነው የጥበብ መጀመሪያ እግዚአብሔር መፍራት ነው እና ስዕል ጥሬ የሆነ ጥበብ ነው ይማሰው ምንም ላይክ የሚደጋገፍ ነገር የለውም ስለዚህ ብዙ ፍልስፍናዎች ይኖሩታል ሰው ብዙ አዳዲስ አይዲያዎችን ብዙ ፈጠራዎችን ማግኘት የሚችለው ብዙ ነገር ሲያነብ ብዙ ህይወት ውስጥ ሲገባ ብዙ ነገር ሲገጥመውና ብዙ ነገሮችን ሲጋፈጥ አዳዲስ ነገሮችን ሊያገኝ ይችላል እዚያ ግን ብዙ ሰዎች ህይወታቸውን ለማስፈልግ ነገር በዚህ ምክንያት ሰጥተዋል ወይ እንዲሁ የሚፈልጉት ወይ ማርኬቱ ላይ ጥሩ አልሆነም ወይም ደግሞ ቅናን አላገኙበትም ወይም ደግሞ ነፍሳቸውን አላተረፉበትም ቀጥታ ብዙዎች እንደጠፉ ነው እንግዲህ እኔ ማስተውለው ማለት በጣም ደንቅ ሳይል ስዕል ማለት ከገንዘብ ማግኛ በላይ ነው ማለት ነው ለኔ ስዕል ማለት ስራዬ ነው ማለት ነው ወይም ደግሞ በስዕል ነው እኔ እግዚአብሔርን ማገልገል የምፈልገው ሌሎች መንገዶችም ሊኖሩ ይችላሉ በስዕል እንዴት ማገልገል ይችላል ካልሽ እንግዲህ አይከን ስለ አይከን እንግዲህ ብዙ ጊዜ በስዕል ነው ብዙ ነገር ጽሑፍ ራሱ እኮ ስዕል ነው ፊደላቶች ራሱ ስዕል ናቸው ስለዚህ አንዱ የኮሙኒኬሽን ወይ ነው ሰዎችን የምትደርሽበት ሰዎችን የምታስተምርበት እና ኢዚሊ ከቃላት ይልቅ ደግሞ ብዙ ጊዜ ፒክቸር አይምሮ ላይ ይቀራል እና አንዳንዴ ለማስተማር ሰዎችን በደንብ አድርጎ ለማስረዳት ጥሩ መንገድ ነው ያስባል ስዕል ለኔ አንዳንዴ ከባድ ጥያቄ ነው ጥያቄ እንዴት አርግ እንደምጠገልጾ እንጃ ግን በህይወቴ ውስጥ ትልቅ ቦታ ይዞ ነው የመጣው እስካሁን ማለት ነው ትልቅ ቦታ ይዞ ነው የመጣው በየትኛውም ሲቹዌሽን ውስጥ ኦልሞስት ስዕል እየሰራው ነው ያለፍኩ የመጣው ስቲል ነው ማለት ነው አሁን ላይ የተሚያረጋው ያው ላይክ አሁን ለዓላማ ነው የሚሳለው ስለ ዩሴ የነገረኝ ነበር ኢንተርቪው ከማድረጋችን በፊትና ስላለፈው ህይወቱ የነገረኝ በጣም በጣም ነው የሚገርመው እዚህ ፕሮግራም ላይ የሚጋበዝ ነው በጣም ያንግ ነው ወጣት ነው ብዙዎቻችሁን የሱ ህይወት ያለፈበት ህይወት እንደሚያስተምራችሁ እርግጠኛ ነን ወይንም ደግሞ ባላችሁበት ህይወት እንድትበረቱ የሚያደርጋችሁ ስፔሻሊ በእስሉ ዘርፍ ያላችሁ ወጣቶች በጣም ትልቅ መንገድ ነው እግዚአብሔር በዩሴ የከፈተው you will see በህይወት ውስጥ ያለፈውን ነገር አሁን ምን ያደረገ እንዳለ ወንጌል በተለያየ አይነት መንገድ ይሰበካል አገራችን ላይ የተለመደበት ቂቱ ነው ይሄ የምታዩት ግን it's amazing እንዴት እንደሚሰለው ስታዩ ያለውን ውስጥ ያለው መረዳት ስታዩ ደግሞ እግዚአብሔርን ታመሰግናላችሁና ዲቴል ስላለፈው ህይወቱ አሁን ስላለበት ህይወቱ እና ያለንና በመጀመሪያ ክርስቲያን እንደሆን ከልጅነት ጀምሮ አይ ቲንክ በቀደም ከነገርከኝ መረዳት ይችላልውና መቼ ነው ጌታን እንደግል አዳኝ ለራስ አውቀው የተቀበልከው ወደ ዋናው ጥያቄ መጣሽ እኔ ክርስቲያን ናቸው ቤተሰቦቼ ቤተሰቦቼ በእሳት በጣም ሰጥተውኛል አውርሰውኛል ብዬ የማስበው ነገር የእግዚአብሔርን ቃል ነው በጣም ለረጅም ዘመን በተለይ ከእኔ ስራ ከጀመርኩ በኋላ ከ14 አመቴ በኋላ ቤተሰቦቼ ጋር ማሳልፈው ጊዜ በጣም
በጣም የለም ማለት ይችላል ስለዚህ ከነሱ ጋር ነበር እግዚአብሔርን ቃል ማማረው ከነሱ ጋር ነበር ብዙ ስለ እግዚአብሔር ቤት ማቀይ ነበር ከነሱ ጋር سنራራቅ ብዙ ነገር ማየት ጀመርኩ ብዙ ነገር መስማት ጀመርኩ ያዩዋቸውን ነገሮች መኖር ጀመርኩ በጣም ብዙ ህይወት ውስጥ ገባው እንደውም በጣም ይገርመኛል እኔ ላይክ ዘፈን ልጆነን ቤት ውስጥ ቲቪ ላይ ሲመጣ እንኳን ይዘጋብናል እኔ ግን በጣም በቃ አለማዊ ዘፈኖችን በጣም በጣም አድርጌ ነበር ሞት እና የኔ ትንሽ ለየት ሳይላይ ቀርም ብዬ ማስበው ምክንያቱም ዘፈን አጥያት እንደሆነ አቃለሁ ግን ዘፈን መተው በፍጹም አልችልም ብዬ ስለደመደምኩ በቃ ሁሌ ማዝናለሁ እግዚአብሔር ቤት እግዚአብሔር መንግስትን ያሉርስም ብዬ ያሰብኩ አዝናለሁ ኮዝ በቃ ደምድሜ ማለት ነው እንደማልችል በጣም እንዴት ነው መተው በሚለው ማለት ነው በጣም የሚገርምሽ ነገር እኔ ላይ ኢንቨስት የተደረገው ጊዜ በእውነት እኔ ሳስበው እናቴ በህይወቷ ከሰራችው ትልቅ ስራ እኔ ላይ ኢንቨስት ያደረገችው ጊዜ ነው ብዙ ክርስቲያን ስለኔ ጸልዩዋል በጣም በእውነት እኔ እንጃ ወርዝ ማድረግ አይመስለኝም የኢንቨስት ያደረጉት ጊዜ እኔ ለኔ ተአምር ነው በእግዚአብሔር ቤት ውስጥ መገኘት በዚህ ሰዓት የነሱ ጸሎት እግዚአብሔር ሰምቶ ነው ማንንም ሰው መክሮኝ አይደለም በርግጥ ብዙ ጭለማ ህይወት ውስጥ ገብቼ ካንዴም ሁለቴ ራሴን የማጥፋት አጋጣሚዎች ተፈጥረው ነበር አንዴ እናቴና አባቴ ደረሱ ለሊት ላይ ራሴን ለማጥፋት በመሞከርበት ጊዜ እንደ ከዛ ከብዙ ጊዜ በኋላ ደግሞ በጣም ተስፋ ቆረጥኩ ምንም ላይፍ ምክንያቱም ከእግዚአብሔር ቤት ርቅ ያለው አንድ ሁለት ደግሞ በጣም ስራውላ መስራት በሚያቀተኝ ደረጃ ብዙ ነገሮች ውስጥ ተዘፍቅ ያለው ስለዚህ ብዙ የልጅነት ህልሞቼ እንኳን እንደማላደርግና እንዳልሆነ ሲገባኝ ከመኖር አለመኖር ይሻላል በሚል ለጋሚ ቺናል ዓለም ለመሰናበት እንግዲህ ሙክሬ ነበር ላይክ ለምን ደውን አላቅ ምን አሰብኩ ከሞትኩ ሁሉ ነገር ይቀራል ሁሉም ነገር ይቀራል እነዚህ በጣም ሰዎች ይጠፉባቸዋል ምንላቸው በሳሊ የሚወሩ ምናም ብዙ ነገሮች አሉ ግልጽ ነው እነዛው ላይ ይቀራል ፈኑም ይቀራል ክፋቱም ይቀራል ሁሉ ነገር ይቀራል ሰዋት ለምን ሳልሞት ለምን እኚህ ነገሮች ትቼ እስኪ ለምን ደግሞ አልሞክርም አልኩኝና በጣም የሚደንቀኝ አቤት ብዙ ጊዜ ጸሎት ሲጸልዩ እኔ ትቼ ስለምወጣ የሆነ ጊዜ ላይ ወስኜ ከነሱ ጋር ለመጸለይ ሳስብ እኔ እስከወጣ ይጠብቃሉ የዛን ቀን ማለት ነው እኔ እነሱ አቤት ውስጥ ስለዚህ ክርስቲያኖች ናቸው ሁሉም ክርስቲያኖች ናቸው እኔ በቃ ከእግዚአብሔር ቤት ወጣት ከኛ ቤት ማለት ነው በጣም በሚያሳዝነታ እኔ አባቴን በጣም አሳዝኛለሁ ለረጅም ጊዜ ከኋላ ላይ በደንብ ይቅርታ ብያለሁ በርግጥ ከዚህ ይቅርታ ማስላለብኝ እሱ ብቻ ሳይሆን ብዙ ወዳጆቼን በሰራም በምንም የተፈጠረ አለመግባባት ሁሉ ነገር በይቅርታ ማለት ያለውና አሁን እኔ ላይ ኢንቨስት ከተደረገው ታይም አንጻር ሳስበው በጣም ብዙ መስራት እንዳለብኝ ነው የሚሰማኝ ማለት ነው ምክንያቱም ምንም አዋጭ አይደለም እኔ ላይ ኢንቨስት ያደርጉት ታይም እኔ ዝም ብዬ ቁጭ ካልኩ በጣም ኪሳራ ነው ከሰሩ ማለት ነው ገብቶሻል ውሃት በጣም በጣም ማለት ነው ብዙ ወዳጆቼን ወደ እግዚአብሔር ቤት ማምጣት አለብኝ እናቴ ትርፋማ ምትሆነው እስካሁን ድረስ በእውነት ህይወቷን ሰጣለች እኔ በእውነት በጸሎት ማለት ነው እኔ ወርቅ ምናምን ከወረሰ ልጅ ይልቅ እናቴ ለኔ የከፈለችው መስዋዕትነት እና እንዲሁም ክርስቲያኖች ለኔ የጸለዩት ጸሎት ታስበው በጣም ነው የሚገርመኝ ለዛ ነው ምንም አይነት ድርድር እንኳን አልፈልግም ላይክ አንዳንድ ሰዎች ሊያሳምኑ ይሄኮ ይሄ ዘፈን እንዲ ስለሆነ ችግር የለውም እያሉ ካታጎሪ ሰጥተውት የሚሰሙ ሰዎች አሉ እኔ ደግሞ እግዚአብሔር ካልከበረበት በቃ እዚሁ ምድር ላይ የሚቀር ከንቱ ነገር ነው ምንም ትርጉም የለውም ደግሞ በክሬዲት ነው ነገር ይሻለው እኔ ከሞት ሁሉ ነገር ይቀራል ስለዚህ ለምን አልኖርም ያልኩት ለእግዚአብሔር መኖር ከቻልኩ ኑር ነው ስለዚህ ከዚህ በኋላ ምንም አይነት ነገር ግን ምንም ነገር በጣም ማለት ነው ኤክስፔክት አላረኩም እንደዚህ ደስተኛ ሆናለሁ ብዬ እንደዚህ እግዚአብሔር ቤት ውስጥ ራሴን አገኘዋለሁ ብዬ እንደዛም ሆኖ ራሱ እንደዚህ ይሆናል ብዬ ለኔ ተአምር ነው ኢቭን እዚህ ሰዓት ላይ እዚህ ቁጭ ብዬ ስለ እግዚአብሔር መናገር መቻሌ በጣም እኔ የሚገርመኝ ነገር ነው አሜን ከዛም በኋላ ጌታን ይላንተ ተርኒንግ ፖይንት የሆነልህ ቀን መቼ ነው ከልጅነት ጀምሮ ስለ ጌታ ብታቀም ማለት አዎ ካቻምና
እቺ ነው በግልጽ ነገር ሳትደብ ቁልል ነገር ሰዎች እንግዲህ የሚታነጹበት ከሆነ ምንም እንደብቀው ነገር የለም። ካቻምና ኮልፌ ቃል ቤት ክርስቲያን ነበር። በጣም አንድ ቀን የማረሳት ቀን በአጋጣሚ ሐሙስ ቀን ማታ ላይ ጓደኞች ያገኙ ከአሰብኩት ወይም ደግሞ በቃ ድንገት ነው ይዘውኝ ሄዱ። ከነሱ ጋር በጣም ደስ የማይል ምሽት አመሸን እና ያው ሲጠጣ ምን ሲል ተመሸና እስከ 8 ሰዓት አመሸን ለሊት። አርብ ጠዋት ኮልፌ ቃል ቤት የሚሄድ ፕላን አለኝ አስቤ። ሐሙስ ለስከ ለሊቱ 8 ሰዓት አመሸን። ሰዓቴን ሞልቼ አተኛው። በአጋጣሚ በጣም ዶፍ ዝናብ ዘነበብን ወደ ቤት እየሄድን። ስለዚህ እቤትም ስንሄድ ቁልፍ ጥዬ ነበር፣ ስለዚህ መግባት አልቻልንም። ስለዚህ ተመልሰን ድጋሚ ሆቴል አልጋ ይዘን አደርን። አሁን ስናድር ሰዓቴን የሞላሁት 12 ሰዓት ወይም 11 ተኩል እንደዛ ይመስለኛል፣ ግን በስተት ከቀኑ 5 ሰዓት አድርጌ የሞላሁት ድካም ምናምን ስለነበር ይመስለኝ። አንድ ሰዓት ተነሳው፣ ልብስ በጣም ብስብስ ብሏል። ከዛ በቃ አሁን ወደ ሰፈር ጄ ልብስ ቀይሬ እሄዳለሁ አልኩኝ። ሳስበው ይሄንንም እንቅፋት ያመጣው ሰይጣን ነው አለበት ያሰብ። እዛም ጭለማ ላይ ምክንያቱም አሁን ቤት ከሄድኩ ሰዓቱ 4 ሰዓት 5 ሰዓት ይሆናል። በቃ ኔክስት ዊክ ብዬ እቀራለሁ። እንደዛው በስብሽ የታክሲ ወንበር እንዳላበሰብስ ይሄ ከጋቢና ጀርባ ያለችው ሳጋ ቁጭ ብዬ ኮልፌ ሄድኩኝ። አጋሚ ጃኬት በጣም በስብሶ ስለነበር ደሞ ሆቴል እዛ ሩም ውስጥ ቸውን ሄድኩት። ምንም ሳንቲም ሳሊስ ነው ላይክ ኮልፌ ድረስ ሄድኩት ማለት ነው። ኪስ ውስጥ ከነበሩ ዝርዝር ሳንቲሞች ሙሉ ተከፈለ። ስመለስ ከቀኑ 10 ሰዓት 11 ሰዓት ላይ ማለት ምግብ አልተበላም፣ ቁርስ አልተበላም፣ ምሳ አልተበላም። በግሬ ነው ከኮልፌ ሳሽር ሲመጣት ዩሃቭ ኖ አይዲያ። እኔ ማለት ነው ጾም ምናምን አልችልም ብዙ ጊዜ ማለት ነው። በዛን ሰዓት ሳስታውስ ግን ሪሊ የእግዚአብሔር መገኘት በዛ ቦታ ነበር። በጣም የሚገርመኝ በጣም ደስ ብሎ እኔ ሰዎች እኔ የዛን ያን ቤተ ክርስቲያን ሳይ የክርስቶስ የነበረበት ዘመን ነው ትዝ የሚለኝ። ብዙ በሽተኞች መድረኩ ስር አሉ። ብዙ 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 ሰዎች ክርስቶስን ፈልገው ላይክ መፍትሄ ፈልገው ሰዎች ሄደዋል። እኔም አንዱ ነኝ መፍትሄ ፈልጌ ሄድኩት። እኔ ግን የኔ መፍትሄ ግን ይሄ ከምን ጋር የተያዘ ያቺ ቀን ራሱ በቃ ያቺን ቀን እዛ መዋል ደስ ነው የሚለኝ። ሁሌም አርብን ጠብቄ እሄዳለሁ እና የማረሰው ቃል እግዚአብሔር ለህዝቡ ሙሉ ነው አንዴ ቃል የገባውና አንዱ ፓርት እኔ በጣም እግዚአብሔር ፍቅር የነካኝ ማለት አንዱ ፓርት እግዚአብሔር ምን አለ ቃል ላይክ ኔክስት ይር አለ ሁላችሁም ሰክሰስፉል ትሆናላችሁ። እና ሰይጣን ተቆልፎበታል። ትክክለኛ ቃል በቃል ምንድነው ያለው ሰይጣን ወደ ኔክስት ይር አይሄድም ተቆልፎበታል ነው ፓስተር መስ እንደዛ ብሎ የተናገረውና እኔ በጣም ከርሞኝ ደስ ብሎኝ ሄድኩት። በእውነት እንደዛ አመት እኔ ቢዝነስ ሰርቼ አላውቅም። ግን የሚገርምሽ እግዚአብሔር ቃሉን ጠበቀ። እኔ ግን ቃሌን አልጠበቅኩም። እንደውም በጣም ጥሩ ብር ሲመጣ ጭራሽ በጣም በጣም በቃ ገንዘብ እያጠፋው መዝናናት ጀመርኩ። ከዛ በኋላ ነው በጣም ማለት የእሱ የፍቅር ጥግ በጣም ተቺ ያደርገኝ ማለት ነው። ማለት እሱ እንደዚህ ብዙ ነገር ላይክ ብዙ ብዙ ሰላም በሚሄድበት ሰዓት የሚሰማኝ እረፍት ቸርች ቤተክርስቲያን ደስ ይለኛል። ጨክኖ መምጣት ላይክ ምንድን ማሰበው ይሄን ነገር ትቼ ይሄን ነገር ትቼ ይሄን ነገር ትቼ ይራለው ብዬ ነው ማሰበው። ግን የሆነ ጊዜ ላይ እንዳልኩሽ ነው እግዚአብሔር መንፈስ ይመስለኛል ይሄን ሀሳብ ያመጣው እስኪ ትቼ ለምን አልሞክረው ሙሉ ነገር የሚለውን ያቺ ነች ተርኒንግ ፖይንት። ስለዚህ ሁሉ ነው ካቻምና ማለት ነው የሞቲቭ ጉዳይ ነው። አሁን ስለ ዘፈን ካወራን ብዙ ሰዎች እኔ ቤተክርስቲያን ውስጥ ያሉት በጣም አፕሪሼት ማድረጋቸው ታዘው ነው ዘፈን የተውት ታዛዥ ስለሆነ። እኔ ዜማ እግዚአብሔር ሁሉን ነገር ሰጥቶናል። ለምሳሌ ምግብ ስንመገብ ኤነርጂ እናገኛለን። ልክ እንደዚህ ሁሉ ዜማ ስንሰማ ራሳችንን እንሰጣለን። እና ይሄ አንዱ ራሳችንን የምንሰጥበት ነገር ነው። በቃ እኔ መሳሪያ ልበልሽ ቱልስ ምንድነው ራሳችንን ለእግዚአብሔር የምናቀርብበት አንዱ ነገር ነው። ለዛ ነው እዚህ ጦር ሜዳ ላይ ተሽጠው የሄዱ ወታደሮች እንግዲህ ለሀገራቸው የማይዋጉ ወታደሮች እንኳን እነሱ ሀገራቸውን ወደው ነው በሙዚቃ ሲያነሳሳቸው ነፍሳቸውን ሰጥተው የሚዋጉት ብዙዎች ማለት ነው አይደለም። ልክ ዜማ ነፍስ መስጫ ነው።
ስለዚህ ማንንም ሰው ስለዘፈነለት ነገር ነፍን ይሰጣል ስለዚህ ሴት ከዘፈነ ሳያውቀው ሷን ያመልካል ማለት ነው ሳያውቀው አውቆቱማ ቢሆን እኮ አያርቀው ስለ እግዚአብሔር ደግሞ ከዘመረ እግዚአብሔርን ያመልካል ይሄ ነው እውነታው እና ዘፈን ይሄ ሁሉንም ነገር መተው የሚቻልበት እኔ ለሰዎች አንደኛው ነገር ሰዎች ማናችንም አቅም የለም ሸክማቹ የከበደ ወደ ክርስቲያኖች ሂዱ አይደለም ይላል ወደ እኔ ነው የሚለው እና ብዙ ጊዜ ወደ ሰው ሲከድ ሰው ይከብደዋል አሁን እንዴ ያረካው አረ ተው ነው የሚለው ዘሎ ሰው ግን እነሳው ሰዎች መጀመሪያ ሞቲቭ ይኖራቸው ለሁለት ጌቶች መገዛት ከፈለግን ራሳችንን ችግር ውስጥ ያለነው ስለዚህ ሰው ሙሉ በሙሉ ልቡ እግዚአብሔር ጋር ማለበት ላይክ መዝገቡ ባለበት ልቡ በዛ ይገኛል አይደል ይባላል በቃ ሲሲ ዘለው ትንኛ ታውቃለህ አዎ አሜን ሃሌሉያ
በሰማ ዩስፍራ በክብር ላለው ምስጋናዬ ይኸው ምስጋናዬ ይኸው በሰማ ዩስፍራ በክብር ላለው ምስጋናዬ ይኸው ምስጋናዬ ይኸው በሰማ ዩስፍራ በክብር ላለው ምስጋናዬ ይኸው ምስጋናዬ ይኸው አሌሉያ Thank you.
Thank you.